አሸባሪ ተብሎ የተፈረጀው የህወሓት ቡድን በደሴና ኮምፖልቻ ብቻ 40 በሚሆኑ የአምራች ኢንዱስትሪዎች ላይ ጉዳት ማድረሱንና 8 የሚሆኑትን ደግሞ ሙሉ ለሙሉ መውደማቸውን የኢንዱስትሪ ሚኒስቴር ባካሄደው ጥናት ይፋ አድርጓል። ቡድኑ የሚጠቀምባቸውን በመዝረፍ የማይጠቀምባቸውንና ለማጓጓዝ ምቹ ያልሆኑትን ደግሞ በማውደም የሀገሪቱን ምጣኔ ሀብት ለማዳከም የጥፋት ክንዱን ሲሰነዝር መክረሙን የኢንዱስትሪ ሚኒስትሩ አቶ መላኩ አለበል በሰጡት ጋዜጣዊ መግለጫ ላይ አስታውቀዋል። ጠላት ለኢትዮጵያ ያለውን የመረረ ጥላቻ ያንጸባረቀበት ጉዳት በፋብሪካዎች ላይ ደርሷል። የሚችለውን ዘርፏል፣ የማይችለውን አውድሟል። ፋብሪካዎቹን እንደ ጦር ካምፕ ተጠቅሞባቸዋል። ፋብሪካዎቹን እንደ መቃብር ቦታም ተጠቅሞባቸዋል። በፋብሪካዎቹ አካባቢ ምሽጎችንም ቆፍሮ ሲጠቀምባቸው እንደነበረ የጥናት ሪፖርቱ ያሳያል። በኮምቦልቻና ደሴ አካባቢ ያሉት ብቻ 40 በሚደርሱ ኢንዱስትሪዎች ላይ ጥናት ተደርጓል። ከነዚህ ውስጥ በ8ቱ ላይ እጅግ በጣም ከፍተኛ የሆነ ጉዳት የደረሰባቸው ናቸው። እነኚህ በአጭር ጊዜ ውስጥ ወደ ስራ ሊመለሱ የማይችሉ እና ከፍተኛ ጉዳት የደረሰባቸው ሙሉ በሙሉ ተነቅለው የተወሰዱም ከፍተኛ የማምረቻ ክፍላቸው ተፈታቶ የሄዱ ናቸው። 8 የሚሆኑት ደግሞ መካከለኛ ጉዳት የደረሰባቸው ናቸው። 24 አነስተኛ ጉዳት የደረሰባቸው ኢንዱስትሪዎች ናቸው። እነዚህ እንደየጉዳት ደረጃቸው ምናልባትም አንዳንዶቹን መለስተኛ የሆነ ጥገና በማድረግም ወደ ስራ ማስገባት የሚቻልባቸው ሁኔታዎች እንደሚኖሩ ነው። ጥናቱ ኢትዮጵያ በወራሪ ኃይሎች እየደረሰባት ያለውን ዘርፈ ብዙ ጥቃቶች ለዓለም አቀፉ ማህበረሰብ ለማሳየትና የኢትዮጵያ ሕዝብም ያለውን ነባራዊ ሁኔታ እንዲረዳ ለማስቻል መከናወኑንም ሚኒስትሩ ጠቁመዋል። ለሕዝባችንና ለዓለም ማህበረሰብ በኢኮኖሚው ላይ ጉዳት ለማድረስ አቅዶ እና ኢትዮጵያን ለመጉዳት አልሞ እየተንቀሳቀሰ ያለው ኃይል ያደረሰ ያለውን ትክክለኛ ጉዳት በአካል የጋዜጠኞችንም እይታ በማካተት ለህብረተሰቡ ተጨባጭ መረጃ እንዲደርስ የማድረግ ነው አንደኛው የጥናቱ ዓላማ። ሁለተኛው ዓላማ እነዚህ ኢንዱስትሪዎች የደረሰባቸው ጉዳት ተሰንዶ ከመቀመጡ ባሻገር የተለያዩ ድጋፎች በፌዴራልና በክልል መንግስታት ተደርገው ወደ ስራ እንዲገቡ ለማድረግ በምን ሁኔታ ላይ ናቸው ያሉት፣ ምን ድጋፍ ያስፈልጋቸዋል የሚለውን ለመለየትና ይህንኑ መሰረት አድርጎ ወደ ስራ ለመግባት እንዲቻል ነው። ስለዚህ በዋናነት ሁለት ዓላማዎች የነበሩት ነው ብሎ መውሰድ ይቻላል። ቡድኑ ያደረሰው ውድመት ምንም እንኳን በምጣኔ ሀብቱ ላይ ከፍተኛ ቀውስ ቢያሳድርም ነገር ግን በሀገር በቀል ባለ ሀብቶችና ሰራተኞቻቸው ስነ ልቦና ላይ ያደረሰው ጫና ለመገመት የሚከብድ ነውም ነው ያሉት ሚኒስትሩ። በባለ ሀብቶችና በሰራተኞች ላይ የደረሰው የስነ ልቦና ጉዳት ነው። ለበርካታ ዓመታት ሀብት አፍርተው ፋብሪካ አቋቁመው ሰራተኛ ቀጥረው ሲሰሩ የነበሩ ባለ ሀብቶች ይሄ ይሆናል ብለው ባልጠበቁት ሁኔታ በሀብትና በንብረታቸው ላይ እንዲህ አይነት ጉዳት ሲደርስ የእስካሁኑም ብቻ ሳይሆን ከዚህ በኋላ በሚሆነው ላይም በስነ ልቦናቸው ላይ ያሳደረው ጉዳት ቀላል አይደለም። ከፍተኛ የቤተሰብ ኃላፊ የሆኑ ሰራተኞች ፋብሪካቸውን መተዳደሪያቸውና የኑሯቸው መሰረት አድርገው ሲሰሩ የነበረ በሚሰሩት ፋብሪካ ላይ እንደ ራሳቸው ንብረት በሚቆጥሩት ፋብሪካ ላይ እንዲህ አይነት ውድመትና ጉዳት በሚደርስበት ጊዜ በሰራተኞች ላይም የሚያደርሰው የስነ ልቦና ጉዳት ቀላል አይደለም። አሸባሪ ተብሎ የተፈረጀው የህወሓት ቡድን በሃይማኖት ተቋማት፣ በትምህርት ቤቶች፣ የውሃ መሰረተ ልማቶችና የሕክምና ተቋማትን እንዲሁም መሰል ዘርፈ ብዙ ጥፋቶችን በመፈጸም በሀገሪቱ ላይ ማህበራዊና ኢኮኖሚያዊ ቀውሶችን ለማበራከት ሲሰራ መቆየቱንም ነው መላኩ አለበል የተናገሩት። ስለዚህ ይሄ ጉዳት እንደ ሀገርም እንደ አካባቢም እንደ ትውልድም ሲታይ ታሪክ ይቅር የማይለው ከባድ ጉዳት የደረሰ እንደሆነ የሚያመላክት ነው። በእርግጥ እናንተም በተለያየ በዘገባችሁ እንዳያችሁት በትውልድ በሚቀረጽበት ትምህርት ቤት የደረሱ ጉዳቶች፣ አንዳንዶቹን ትምህርት ቤቶች እስከ መቃብር ወደ መቃብርነት እስከ መቀየር ድረስ የደረሱ ጉዳቶች እንደደረሱ በተለያዩ ዘገባዎች የታየ ነው። በሕክምና መስጫ ቦታዎች ላይ የደረሱ እጅግ በጣም ከፍተኛ ጉዳቶች አሉ። ይሄ ብቻውን የሚቆም ሳይሆን
ማህበራዊና ኢኮኖሚያዊ ክሳራ ለማድረስ ታስቦ ጥላት ከሰራባቸው መካከል የዜጎቹን የሀብት ማፍሪያ የሥራ ዕድል ማግኛ መዋቅር ብለው ያሰቡትን ይሄን አንዱን የኢኮኖሚ ምሰሶ ተደርጎ ሊወሰድ የሚችለውን የማምረቻ ፋብሪካ ወይም ደግሞ ኢንዱስትሪ የመጉዳት ነው። ስለዚህ ጉዳቱ ብቻውን የሚቆም ሳይሆን ከሌሎቹ ጉዳቶች ጋርም ተያይዞ የሚታይ ነው። በሃይማኖት ተቋማት ላይ የደረሱ ጉዳቶች አሉ። በግለሰቦች ቤቶች ላይ የደረሱ ጉዳቶች አሉ። በመሰረተ ልማቶች ላይ የደረሱ ጉዳቶች አሉ። በትምህርት ቤቶች ላይ የደረሰ ጉዳት አለ። በጤና ተቋማት ላይ የደረሱ ጉዳቶች አሉ። ይሄ ደግሞ ራሱን ችሎ ከሌሎቹ ጋር አብሮ ተያይዞ ሊታይ የሚችል ጉዳት ነው። ሚኒስትሩ አክለውም በቀጣይም ጉዳት የደረሰባቸውን የአምራች ኢንዱስትሪዎችን መልሶ ለማቋቋም እና በኢኮኖሚው ላይ የተከፈተውን ጦርነት ለመመከት ከክልል ርዕሰ መስተዳደሮች፣ ከባለሀብቶች፣ ከባለሙያዎች ጋር በመተባበር እየተሰራ ስለመሆኑም ጠቁመዋል። ወደ አገልግሎት እንዲገቡ የማድረግ ስራ እንሰራለን። በዚህ ውስጥ ጉምሩክ አለ፣ ገቢዎች አለ፣ መብራት ኃይል አለ፣ የቴሌኮም ሰርቪስ አለ፣ ኢባት ለዋድ አለ፣ ከደረቅ ወደብ ጋር የተያዙ እና ሌሎች ለአምራች ኢንዱስትሪዎች አስፈላጊ ናቸው የምንላቸው ድጋፍ ሰጪ ተቋማት ጋር ከነሱ ጋርም በአጭር ጊዜ ውስጥ ውይይት በማድረግ የሚያስፈልጋቸው ነገሮች ተሟልተው ወደ ስራ እንዲገቡ ለማድረግ በሚኒስቴር መስሪያ ቤታችን አስተባባሪነት ወደ ተግባር ይገባል። ሌላው የተጀመረ ከባለ ሀብቶች ጋር እዛው ጉዳቱ በደረሰበት አካባቢ ላይ የተደረጉ ውይይቶች ቢኖሩም ነገር ግን ሰፋ ለባለ መንገድ በሚቀጥለው ሰኞ እዚሁ በሚኒስቴር መስሪያ ቤታችን ከባለ ሀብቶች ጋር እንደዚሁ ውይይት የማድረግና ቅድም ካነሳዋቸው ባለድርሻ አካላት ጋርም በጋራ እንዲገናኙ እና የሚያስፈልጋቸው ድጋፍ እየተደረገላቸው ወደ ስራ እንዲገቡ የማድረግ ስራ ታቅዶ እየተሰራ ይገኛል። የሀገር በቀል ባለሀብቶችን የኢኮኖሚ አቅም፣ የስራ ፍላጎት ለማነቃቃት ይረዳ ዘንድ እንደ ሁልጊዜ ሁሉ ህብረተሰቡ ከመንግስትና ከጸጥታ አካላት ጋር በመተባበር በባለቤትነት ስሜት አካባቢውን በንቃት እንዲጠብቅ የኢንዱስትሪ ሚኒስቴር ጥሪ አቅርበዋል። በተጨማሪም የኢንዱስትሪ ሚኒስቴር ወደ ሀገር ውስጥ እንዲመጡ ጥሪ የተደረገላቸው 1 ሚሊዮን ዲያስፖራዎች የሀገር በቀል ኢንዱስትሪ ውጤቶች እንዲሸምቱ በማድረግ ኢኮኖሚውን ለማነቃቃት ያስችል ዘንድ ሙሉ ዝግጅት ማድረጉንም እወቁልኝ ብለዋል።